አትገባም ያለክ ምን አቃሉ ሽብርት ፈጥራለ ምናም ይያውኝ እና ሽብርተኛ ነህ ማለት ነው? አረ እኔ ሽብርተኛ አይደለሁም። ምን ታዲያ ለምንድነው ውጊያ ጀመረው የምትለኝ? ይሄ ወጣችሁ ረብሹ የምትለኝ እኔ ለምንድነው? ሽብርተኛ ነህ? ሽብርተኛ እንደሆንክ እርግጠኛ ነው ማለት ነው መንግስት ለዛ ነው የከለከለ። አለው በእናትሽ ሆናለው በእናትሽ ሰላም ሰላም፣ ውዴት ቤተሰቦች የሰላማችሁ ብዝት ይበል እያልኩ እንግዲህ ከዚህም ከዛም የሰበሰብኩላችሁ ለእናንተ ይመቻል፣ ያዝናናል፣ እንዲሁም ወቅታዊ ነው ብዬ የማስባቸውን ነገር ሰብሰብ አድርጌላችሁ ይዤላችሁ መጥቻለሁ። ከእናንተ እንደተለመደው እንግዲህ የሚጠበቀው ዘና ፈታ ብላችሁ ይችን ነገር አይታየት አድርጉልኝና የእናንተን ኮሜንት እንዳይለየኝ ላይካችሁ ወይም ዲስላይካችሁ ካልተመቻችሁ አርጉ እያልኩ እንግዲህ ቀጥታ ወደ ፕሮግራም ይገባላችኋለሁ። አዲስ ለሆናችሁ ሰብስክራይብ አርጉ፣ ተዝናኑ። እንደ ንጋት ጀንበር ወገግ ያለው ፊት፣ ብዙ ኮከቦችን የመሰሉ አይኖች፣ አትኩሬ ባያቸው አትኩረው ያዩኛል፣ ፍቅረኛህ እንድሆን አስገድደውኛል። ከቆንጆም ቆንጆ አለ ከሸጋም ልጅ ሸጋ፣ ለእኔ አይሰለቸኝም አብረን ብናወጋ። አለ ያቀራረብ ያነጋገር ለዛ፣ ሰርጎ ገብ ፍቅር አይለቅ እንደ ዋዛ። ቁንጅናህለው በእናትሽ ሆናለው በእናትሽ በነገራችን ላይ ታክሲ ረዳቶች እና የዘንድሮ ፍቅር አንድ ነው። ቴ ያም ባዶ ሲሆንበት ታክሲው ተተገተተ ማማ የጊቢ ጋቢና ይሻልሻል፣ እዛ ጋር ይገፉሻል፣ እግርሽን ዘርግተሽ ተቀመጪ እንደፈለግሽኝ ምናምን። ከዛ ሰው ሲሞላለት ምን ትመነጋገሪያለሽ? ከፈለግሽ መውረድ ትችያለሽ። ስማ አንዴ ግቢ ብላኝ እኮ ለምን አይነ ያስገባኝ? መሀል ሜዳ ላይ እንደወደደ ነው የምትፈልገው? እነሱም ከፍለው እኔም ከፍዬ እኮ ነው የሚሄደው። ኧረ ሙዳችሁ ደስ አይልም። መኪናችንን ጋራጅ አቁመን የገባን ቢሆንስ? ያኸዋን ምንም ብትቸኩሉ ከረዳት ኋላ ትርፍ አትቀመጡ። ለአንዱ ሀቢቢ አንተ ለመሳፈር አይደለም የምትገባው። ላ ላ ላ ላ አንተ የፍቅር ጊዜ ለማሳለፍ ነው የምትገባው ከረዳቱ ጋር። እንደገባህ ይጂ አንቺ ሂሳብ አባቴ። ላ አንቺ ወላ ሀቢበተክ። አነሞ ሀቢበተክ እንደዚህ አትቅረበኝ ሀቢቢ። ሰው ምን ይላል? አነሞ ጌይ እንደዚህ ከቀረብከኝ እኮ ልክ አይደለም። እሺ አባቴ ከፍልልሃለሁ። በቃ አልተመቸሽም ችግር የለውም ይዞራል። ከዞረ በቃ ጋቢና ሂሳብ ካለ በቃ አለቀልህ። መቀመጫው እኮ እዚህ ጋር ነው። ማሽተው ሽታ ጸረዋ ያህል ትኩሽ እና ረዳቶች ይርሐም እመኩም ተቀመጡ። እኔ ጋቢና ከፍላለሁ። ከወረድኩ ብርህን እሰጥሃለሁ። አልሮጥም ሙሶኒካ ነው እንደወረድኩም ሮጠው አለው እሰጥሃለሁ። ፈማይንፋ አፍህን እና መቀመጫህን እንደዚህ እያሸተትኩ ሙገይ አና ሙገይ። ሴት ከሆንሽማ አለቀልሽ። ወረቢ ቃና ላይ ነው የሚለኩሽ የገማ ፍቅር ተብሎ ማይንፋ አልአፈንዳ። እና ረዳቶች አይልሱ ተቀመጡ፣ ችግር የለውም። ተቀምጣችሁ ሂሳቡ ይደርሳል። አባቴ ራይድ ፈልጋሽ ነው? አረ አመሰግናለሁ። እሺ ፈረስ ፈልጋ ነው? አይደለም ልሸኝሻ ነው። ያ ነይ ልሸኝሽ። ያንን አዩ አይደለ? ያ ቤቴ ነው ገርሻለሁ። አመሰግናለሁ አባቴ። ነይ ልሸኝሽ፣ ችግር አላስከፍልሽ። አንተ ተወኝ፣ ችግር የለውም አከፍልም። አባቴ እኔ በባስ ልሄድ 50 ሳንቲም ጎሌ ነው። ተወኝ እኮ ልሸኝ። ተወኝ ና ልሸኝ
ሶት በቃ ይረፋል ይሄ ማድ ባል አይነው አው እንግዲህ ባለፈው እንግዲህ የሆነ የሞተር ሳይክል ምናምን አቀርበላችሁ ነበር የነሱን ፕሮብሌም እና እንዴት እንዳሉና በዛ ሰዓት ላይ አንዳንድ ኮሜንቶች መተውልኝ ነበርና ምንድነው ለብነቱ ስካልቀረ ድረስ ቢጠፉልን ምናምን ሲሉ ነበርና ወል ለብነት አለ የታወቀ ነው ሞተረኞች እየጣሩ ነው እንዳይየ ሌሎቹ እንዲያዙ እነሱ ስራቸውን እንዲቀጥሉ ማለት ነው ብዙዎቹ እኔ ስለማገኝና ስለማነጋገር ነው እንደዚህ ያልኩት እና ነገር ግን በውስጥ የዚህ ከተማ ያልሆኑ ሞተረኞች ናቸው በብዛት ወይም የተሰረቁ ሞተሮች ናቸው ይሄን አይነት ወንጀል የሚሰሩት በብዛትና እነሱ ለማስያዝ በጣም ችግር ነው ያለውና በዛ ምክንያት ነው ነገር ግን አሁን በዚህ በጸጥታው ምክንያት ነው እንዳለ በጠቅላላ ሞተረኛ እንዲቆም የተባለው ማለት ነው ነገር ግን ማወቅ ያለባችሁ ሌብነቱ ይሄው እንግዲህ እንዳያችሁት በሚኒባሶችም አሉ ንጹህ ሚኒባስ ነው ብላችሁ ትገባላችሁ ነገር ግን በውስጥ ያለው በሙሉ ተቀማጭ ሌባ ነው ተዘርፋችሁ የምትወጡበት በጣም ብዙ ምንም መቆጣጠር ያልተቻለ አይነት መንገድ ስላለ ሌብነቱ ብቻ ሳይሆን ሞተረኛውን ያስቆመው ሌላም አይነት ጉዳዮች ያሉበት ስለሆነ ነው ነገር ግን እንግዲህ ለሌባ ሲባል ሚኒባስም መቆም አለበት ማለት ነው ለማንኛውም ይመጫጭ ወደም ይቀጥለው አትገባም ያለክ ምን አቃም ሽብር ተፈጥራለ ምናምን ይያውኝ እና ሽብርተኛ ነህ ማለት ነው አረኔ ሽብርተኛ አይደለም ታዲያ ለምንድነው ውጊያ ጀመረው የምትለኝ ይሄ ወጣቹ ረብሹ የምትለኝ እኔ ለምንድነው ሽብርተኛ እንደሆነ ክርብተኛ ነው ማለት ነው መንግስ ለዛ ነው የከለከለ አረኔ ዝም ብሎ ኮምፕሌክስ ነው እሺ ኮምፕሌክስ ከሆነ እኔ ለምን ረብሹ ጦርነቱ ቆመ ወይ አዲስ አበባ ላይ ውጊያ መደረግ አለበት የምትለኝ ለምንድነው አይ መንግስ መውረድ አለበት የሚለው ታዲያ ሄደህ አውርደዋ እናንተ ዘዋትሉ እንዴ ዛኛል እኛና አላስገባ ብለው ነው በኬንያ ወይ በሱዳን አድርገን ለምን አትገባ በሱዳን መግባት ይችላል ሱዳን ትገባና ከዛ ከሱዳን በመኪና መግባት ይችላል እኮ 3 ቀን ነው በመኪና አራት ቀን አንተ 3 ቀን እንዳትጓዝ ሰው ለምን ይሞታል ምንድነው አንተ አትጠይቅ እኔን ወጥተሽ ውጊያ ፍጠሪ ሙቺ እያልከኝ እኔ አዲስ አበባ ስለምኖር ወጥቼ ልዋጋለ አንተ ዩሮፕና አሜሪካ ዘና ትላለ ጎረቤቶች ምናምን እንትናነሳስ ጎረቤቶች እኮ መሞት አይፈልጉም እንዳንተ ሰዎች ናቸው ወይ ዘንድሮ ነው የሚቆጨኝ ሄሎ ሄሎ ሰላም ወጣሻል እንዴ ምን ጫጫታ ነው ሰማው አዎ እታች ወርዴ አፈሳ ተጀምሯል ተብሏል ወደ ቤትሽ ነው ልበይ የምን አፈሳ ተሳሚኛለሽ አገሪቷ ታላቅ በጥብጥ ላይ ነው አረዚ ሰላም ምንም የለም ይኸውልሽ መንግስት ጦርነት ላይ እንደሆነ ታውቂያለሽ አይደል ታዲያ እሱ እኮ እዚህ ሀገር አይደለም ሌላ ቦታ ነው አንቺ ሰው ምልሽ ለምን አትሰሚም አታውቂ ዘሻለ ምን አይ ይዘሉ በደንብ ቼክ አርጊ ደሞ ጥላሹ እንዳይሆን አረ ቦርሳዬ ውስጥ ነው ያለው ምን አንቺ ጦሳኛ ሰው ምልሽን ሰሚ ይኸውልሽ አንቺ እንደሆነ ዘንድሮ ተነስተሽብኛል አገሪቷ ጦርነት ላይ ናት ሰው እየታፈሰ ነው አንቺ ቂጣሽ ላይ ማፈት ተሰክቷል እንዴ ምንድነው የሚያንቀለቅልሽ ምን ምረብሽ የለም እኮ ምን ሆነሽ አሸባሪዎች ገብቷል እየተባለ ነው ምን ሰው ምልሽ ናት ምን እንዴ ምን ላይ ሰንተሽ ነው ዲሳት ላይ እኮ ለዛ ነው ታዲያ ያው ተሰሚያለሽ ቦምብና ሚሳኤል ይዘው ገብቷል እየተባለ ነው አንቺ ጥቆሰኛ ቤትሽ ብትገቢ ቆይ አንድ ቀን ምን እንዳትሆኝ ነው አንድ ቀን ቢዘልሽ ምን ትሆኛለሽ ቆይ ነገር እሺ ጊቢ አሁኑ ባስቸኳይ እንድትገቢ እሺ ምንድነው የዛሬ 4 አመትም 3 አመትም 2 አመትም 1 አመትም የውል ጦርነት አይሸለችም አረብና ተዝም በል ውይ እንዴ ቆይ አትለምደውም እንዴ አንተ ላይፍ ለምን አታደርገው ምንድነው የሚለመደው እንዴ አንተ ያም ወይኔ ጉዴ አሁን እኮ ነው ያንተ እንትን እየሰለቸኝ ይኸውልህ ክረምት ሲወጣ ማለት ነው በአዲስ አመት ትሸኛለ ሲገባ ደግሞ በጦርነት በቃ ለምን እንደሆነ አለ ይኸው ስንት አመት ሆኖ አይደለም እንዴ እኔ እንደውም አንዳንዴ ሳስበው ምን እንደሚመስል ይታቀል እሺ ምንድነው የሚመስለው እንደውም በሴት ስለሰየሙ አንው ሀገራችን ነገር ማያጣ እርስ በርስ በኋላ በጣ በጣ በቃ እንደዚህ አይነ ነገር ይኸውልህ እኔ ወንድ ቢሆን ነበር ታጋስ ስለሆነ ይተዋል ሁሉ ነገር
እና ቦንድ ነው መሰየም ይሁን ሀገር መሰየም ያለበት በሴት ነው ሴት ልጅ ለምን ነው በርሚያንስ ወንድ ልጅ የምታገበው እኔ አቀላለሁ እንዴ በእኔ ማንሳኮ ከሱ እኩል ማሰብ ስለምችል ነው እሺ ስለዚህ ሀገር መሰየም በቃ በሴት ነው ውይ እንዴ እሺ ሁንልን አዲስ አበባ ሴት ብትሆን ኖሮ ጥቶቹ አይት ያሉ ይመስላል አራት ኪሎ ነው እንዴ ምንድን ነው የምታወራው ይሁን የሴት ልጅ ስትራቴጂክ ሎኬሽኑ አጥቷ ነው ያንን ሁሉም ወንድ ይፈልጋል ሁሉም ሰዎች ይፈልጉታል ስለዚህ አራት ኪሎ በጣም ደስ የሚል አባባል ነው ያሉት መቼስ ምን ይደረግ ወሬ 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 ወሬው እንደው በቃ በጣም እንደው የት እንደሚያስገባንም አላቅም አዲስ አበባ ላይ ያለው ወሬ በአካባቢው በሚዲያው ያለው ወሬ ወሬ ብቻ ነው የሆነው በጣም ይገርማል ለምሳሌ ንገራት እስኪ አሁን ሁላችንም ነገ ሄደን 11 ሰዓት ወይም 10 ሰዓት አካባቢ ጎንደር አንድ ትንሽዬ ላይብራሪ ነው ያለች በጣም አዝናለሁ ጎንደር የቢራ ፋብሪካ አለ አይደል ዳሽን የቢራ ፋብሪካ ላይብራሪዋ ግን የኔን መጻፍ አታልም እርግጠኛ ነኝ አታልም አንድ ቀን የገባሁት ጎንደር ካለው ላይብራሪ ገብቻየው ምንም መጻፍ የለም ዝም ብሎ በቃ የሆነች እንዳይቆጡኝ አደራችሁ በሞቴ እንዳትቆጡ ጥሩ ላይብራሪ ነው እሺ ግን ተመልከቱ አሁን እዚያ ውስጥ የሚቀመጠውን ሰውና ተመልከቱት እዩት ፒያሳ 11 ሰዓት ተኩል አካባቢ ወደ ምራብ ዙሮ ጉጭ ያለው ዘው ይውት ይላል ይሄ እኮ ነው ጥፋት ማለት ማለት ዝም ብሎ ጉጭ ማለት እንደ ድንጋይ ምንድነው ባይሆን እነዚያ ስሽ ሞተር ሳይክል እየተለማመዱ እናንተ ምን ቤት ናችሁ ይሄ ነው አይደለም እንዴ ከስንፍና ባርነት መውጣት አለባችሁ ስራ ባይኖራችሁ ተመርቃችሁ ባትቀጠሩ ለምንድነው መጻፍም አታነቡት ለምን ላይብረሪ አትሄዱ ለምን ዕውቀት አትሸክፉ ለምን አትጽፉ ግጥም አትጽፉ ባይሆን የቤተክርስቲያን ትምህርት ባትማሩ ለምን አትማሩ ሰው ብዙ ይላል ሰው ብዙ ያወራል መልካምን ከመጥፉ አንድም ጥሩ አንድም ክፉ ቃላትን ለፍፉ ሰው ያወራል ካዳመጥከው ቃላትን ተናግሩ ውስጥን ያርማል አንድም ይገልሃል ቃልን ከውስጥ ጭሩ ሰው መልካምነት አለ መጥፎም ይብሳል አንዳንዴ ከማለፍ ውድቀትን ይመርጣል ሲሞት ይገልሃል ሰው ማለት ሰው ነው ጽጌሬዳ ሆኖ በሽው ይታጠረው ጽጌሬዳም ቢሆን ካበወይ ልግን እሽው ይበዛበት ሰው ማለት በቃ በውስጡ ያዘ ነው ሁለት ማንነት መቼም እኔ እንደሆንኩ ምን በደል ቢያጎብጠኝ ቃል አልተነፍስም ውስጤን ለማስታረቅ የበደይን ግንባር እኖራለሁ ስስም ሰው ላለመወንጀል አፌን ስከለክል ማንም ባይን ቻለው የትራሴን ያክል ማንም አው እንግዲህ በጣም እናመሰግናለን ለገጣሚዎቻችን መቼም እንግዲህ አጠር መጠን ያለችው ቆንጆ የሆነችው እንግዲህ ፕሮግራሜ እንግዲህ እቺን ትመስላለች እንደምትወዱልኝ እርግጠኛ ነኝ እናንተ አስተያየት አይለኝ ያልኩ እንግዲህ ፕሮግራሚን ጨርስላችኋለሁ አዲስ ለሆናችሁ የተለመደችውን ሰብስክራይብ አርጉ ቤታችን ሞላ አርጉልን ላላችሁትም እንግዲህ ኮሜንታችሁም ላይካችሁም አይለኝ ያልኩ እንግዲህ ፕሮግራሚን ጨርስላችኋለሁ መልካም ጊዜ ይሁንላችሁ አንዲት ነገር ተባርገል ላይያችሁ ቻው በእኔ በኩል በተለይ ሞተር ተውላላ ሞተር የሚጨርሰ በቃ ፍልክል ነው እሺ ሙሉ እሺ ሰማይ ልበሱ እሺ ሞተራቹ ላይ ምን የመሰለ ያማ ሞተር ዳማ ቀለም ቀቡት በሰማያዊ እሺ ጥፋት ነው በነገራችን ላይ ያኔ መሰለ ሞተር ብስክሌት ወይ ቢጫ ቀቡ ነጭ ቀቡ ይባላል ዳማ ቀቡ ብለ የጠንቋይ መስል አይጎርጉረ ሞተሩ እሺ ቀቡ በማህበር ተደራጁ ሰላም ማህበር ቆቅ ማህበር ወፍ ማህበር ንስር ማህበር ምናምን ማህበር ከዛ ጂፒኤስ አስገጥሙ እሺ ሰው አትጫኑ እሺ ጫኑ እሺ ምን ማለት ነው ዜጎች አይደሉም እንዴ አንድ ባለስልጣን ሲመደብና ስሜታዊ ሲሆን አይደለም ነው